አዲስ አበባና ቢሾፍቱ ከተማ የዶሮ በሽታ ተከስቷል። ከሰኞ ሰኔ 13 ቀን 2014 ዓ.ም ተመረጥ ጀምሮ ምዕመናን በአቅራቢያቸው ወደሚገኙ አብያተ ክርስቲያናት እየሄዱ እንዲመዘገቡ ጥሪ ተላልፏል። የጋዲሎ ሜዳ መገኛ፣ የሞሎ ሃይቀናት፣ የበርግቢ ጊዮርጊስ ታሪካዊ መካን፣ የራስ ቢተወደድ መንገሻ አቲከም ኤፍራታ አጣዬ ዛሬም ትኩረት እንደተነፈጋት ነው። ሰኔ 10 ቀን 2014 ዓመተ ምህረት የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? ለአሁን ያዘጋጀንላችሁን 3 አንኳር መረጃዎቻችንን ይዘንላችሁ ቀርበናል። እስከ መረጃ አቅርቦታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን በቀጥታ ወደ መረጃዎቻችን እናመራለን። በቅድሚያም ሰንክሳር ሰንክሳር ዞራ ሐሰን 10 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 10 በዚች ቀን ቅዱሳት ደናግል ደባሞንና አብስጣሞን እናታቸው ሶፊያ በሰማዕትነት ሞቱ። እንዲህም ሆነ። ስሙ ዋርሳኖፍ የሚባል አንድ ሰው ነበረ። ኤጲስቆጶስነት ሊሾሙት በወደዱ ጊዜ ሸሽቶ ወደ ናባውራጃ እሊህ ደናግል ወዳሉበት ወደ ግህሙን ደርሶ በዚያ አደረ። በዚያችም ሌሊት የእግዚአብሔር መልአክ ተገልጦለት ከዚህ ለምን ትተኛለህ? ተነስተ ተጋደል። ላንተና ሰማዕት መሆን ለሚሹሉ አክሊል ተዘጋጅቷልና አሁንም ተነስተ ወደ መኮንኑ ሂድ፣ በፊቱም ቆመ፣ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመን አለው። ከእንቅልፉም በነቃ ጊዜ ራእይ እንዳየ ለቅዱሳን ደናግል ነገራቸው። ሲነጋም ተነስተው ከእርሱ ጋር ወደ መኮንኑ ሄዱ። በመኮንኑም ፊት ክብር ይግባውና በጌታችን ታመኑ። መኮንኑም ይዞ ጽኑ ስቃይ ያሰቃያቸውና ወደ ወህኒ ቤት ጨመራቸው። ከጥቂት ቀናቶችም በኋላ ከዚያ ወጥቶ ከቅዱስ ዋርሳኖፍ ጋር ወደ ስንሁር ላካቸው። እናታቸውም ትከተላቸው ነበር። መኮንኑም ለአማልክት ጣንጠኑ አላቸው። ባልታዘዙለትም ጊዜ ጽኑ ስቃይ ያሰቃያቸው። እግዚአብሔር መልአክ ልኮ አጸናቸው፣ ቁስላቸውንም ፈወሰ። ከዚህ በኋላ መኮንኑ ከእርሱ ጋር ወደ ሀገረ ዕፃ ይዟቸው ሄደ። የጣዖታቱን ካህናትም ጣዖታቱም እንደምትረግም ስለ ቅዱስ ደባሞን ነገሩት። እንዲሁም ባልንጀሯ ዮና የምትባል ሴት እንዳለች ነገሩት። እርሱም ህብራቸውን በየራሱ የሆኑ መልካም ልብሶች እየሰሩ ለምግባቸው ይሸጡ ነበር፣ የተረፋቸውንም ይመጽውቱ ነበር። መኮንኑም የዮናን ዜና ሰምቶ ራሷን በሰይፍ እንዲቆርጡ ባለሰይፉ ላከው። የሰያፊውም ስም አውሎጊየስ ነው። ወደ እርሷን በቀረበ ጊዜ ፊቷን እንደ መላእክት ፊት ብርሃን ተሞልቶ አየና ፈራ። እርሷንም ወደ መኮንኑ እንዲወስዳት እንጂ እንዳይገድላት የእግዚአብሔር ጸጋ አስገነዘበችው። ቤተሰቦቿም ተሰነባብቷት ጸንፋ ከሚባል አገር ወጣች። ወደ ሀገረ ዕፃ ደርሳም መኮንኑን ተገናኘችው። ከቅዱስ ዋርሳኖፍና ከባልንጀሮቹ ጋር እርስ በርሳቸው ሰላምታ ተሰጣጡ። ሰያፊው አውሎጊስም ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነና ራሱን ቆረጡት። የሰማዕትነት አክሊልም ተቀበለ። እንዲሁም እሊያን ቅዱሳት ደናግል ራሳቸውን ቆረጧቸው፣ ገድላቸውን ፈጽመው የድል አክሊል ተቀበሉ። ቅዱስ ደባሞን ግን ጽኑ ስቃይ ያሰቃዩዋት ዘንድ በመንኮራኩር ላይ ሰቀሏት። በዚህ ስቃይ ውስጥ በብዙ ቀናቶች ኖረች። የእግዚአብሔር መልአክም ያጸናት ያስችላትና ቁስሎቿንም ይፈውስ ነበር። መኮንኑንም ወደ ወህኒ ቤት አስገባት። በዚህ ጥቂት ቀን ኖረች። ወደ ፍርድ ሸንጎም አስቀርቦ ለአማልክት ሰዊ አላት። ባልሰማችሁም ጊዜ ራሷን እንዲቆርጡ አዘዘ። ራሷንም ሊቆርጡ ከከተማ ወደ ውጪ በወጣ ጊዜ ሴቶች ሁሉ እያለቀሱ ከቧት ነበር። እርሷ ግን
ፈጽሞ ደስ ይላት ነበር። ራሷንም በሰይፍ ቆረጧት፣ እንዲሁም እናቷንና እህቷን በሰይፍ ቆረጧቸው። በመንግስተ ሰማያትም የድል አክሊል ተቀበሉ። እግዚአብሔር ምስጋና ይሁን፣ እኛንም በልህ የቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ይደርብን ለዘላለም አሜን። ሰኔ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ቤተ ክርስቲያን፣ ታላቁ ቅዱስ ቆስጠንጢኖስ፣ ቅድስት ሶፊያ ሰማዕት፣ ቅዱሳት ሰማዕታት ደማሞንና ብስጣሞን፣ ቅዱስ አውሎጊስ ሰማዕት፣ ቅዱስ ዋርሳኖፍ ሰማዕት። ወርሃዊ በዓላት፦ ቅዱስ ናትናኤል ሐዋርያዊ፣ ቅዱስ ኒቆላስ ዘሀገረ ሜራ፣ አቡነ መልክአ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ፣ ቅድስት እሌኒ ንግሥት፣ ቅዱስ ዕፀ መስቀል። ወደ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በእርሷ እንደ ተገለጠች ከተማ ተሰርታለች። ስለ ወንድሞቼ ስለ ባልንጀሮቼም በውስጤ ሰላም ይሁን አልኩ። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽን ፈለግኩ። መዝሙር 122 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር። በአዲስ አበባና ቢሾፍቱ ከተማ የዶሮ በሽታ ተከስቷል። ዝርዝሩንም አዶት ገብሬ አዘጋጅታልናለች። በአዲስ አበባና ቢሾፍቱ ከተሞች የተከሰተው የዶሮ በሽታ የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ለኢዜአ እንደገለጹት ባሳለፍነው ሳምንት በቢሾፍቱና በአዲስ አበባ ከተሞች ውስን የዶሮ እርባታ ቦታዎች የዶሮ በሽታው ተከስቷል። የተከሰተው የዶሮ በሽታ እንዳይዛመት ህብረተሰቡ አስፈላጊውን የጥንቃቄ እርምጃ እንዲወስድ ጥሪ አቅርቧል። በሽታው በንክኪ የሚዛመት በመሆኑ በእርባታ ቦታዎች በተወሰኑ ዶሮዎች ላይ ከተከሰተ ሌሎች ዶሮዎች ሙሉ በሙሉ ስለሚያጠፋ ጥንቃቄ ያሻል ብለዋል። የበሽታው መንስኤና ምንነት ለማጥናት የጥናት ቡድን ተቋቁሞ ናሙና እየተሰባሰበ በመሆኑ ውጤቱ ሲታወቅ ለህዝቡ ይፋ ይደረጋል ተብሏል። በሽታው ከተከሰተ ጀምሮ ወደ ሌሎች አካባቢዎች እንዳይስፋፋ በሽታውን መከላከልና መቆጣጠር የሚያስችሉ ተግባራት እየተከናወኑ መሆኑን ገልጿል። በሚኒስቴሩ የተቋቋመው ግብረ ኃይል በሽታው ከተከሰተባቸው አካባቢዎች ብቻ ተወስኖ እንዲቀር እየሰራ መሆኑን ተናግሯል። በሽታው እንዳይዛመት እየተወሰዱ ካሉ እርምጃዎች መካከል ዶሮ አርቢዎች የተሻሻሉ የዶሮ ዝርያዎች እርባታ፣ ከውጭ የሚገባውን የበሽታው መንስኤ እስኪጣራ የለማ እንቁላል ዝውውር መታገዱን ገልጿል። የለማ እንቁላል ሲባል ለዶሮ እርባታ ከውጭ የሚገባ እንጂ ለሰው ምግብ ፍጆታ የሚውል እንዳልሆነ ገልጿል። የተከሰተው በሽታ በቅጡ መቆጣጠርና መከላከል ካልተቻለ በሀገር የዶሮ ሀብት ላይ ከፍተኛ ጉዳት የሚያስከትል በመሆኑ የዶሮ አርቢዎችና ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል። በዚህም በሽታውን የመከላከልና የመቆጣጠር እንዲሁም የግንዛቤ ፈጠራ ስራ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ገልጿል። አሁን ላይ ስርጭቱንና የሞት መጠኑን መቀነሱን ተናግሯል። በሽታው ባልተከሰተባቸው ቦታዎች ሌሎች ዶሮዎችን ባለማስገባትና የራሳቸውም ወደ ሌሎች ስፍራዎች ባለማዘዋወር ጥንቃቄ ማድረግ ይገባል ብለዋል። በዚህም በሽታው የተከሰተባቸው አርቢዎች ወደ ገበያ ባለማውጣትና የሞቱ ዶሮዎችንም በመቅበር እንዲሁም በሽታው የተከሰተባቸውን የእርባታ ጣቢያዎች ኬሚካል መርጨት እንደሚገባ ገልጿል። ህብረተሰቡን ከስጋትና ሌሎች አርቢዎችንም ከጉዳት እንዲሁም አካባቢን ከብክለት ለመታደግ የጋራ ትብብር ይፈለጋል ብሏል። በሽታው በሰው ጤና ላይ ያደረሰው ጉዳት እስካሁን ባይኖርም ህብረተሰቡም በዶሮና በዶሮ ውጤቶች አጠቃቀም ላይ ጥንቃቄና አስፈላጊ እንደሆነ ገልጿል። ሚኒስተሩ በጉዳዩ ላይ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በጋራ እየሰራ መሆኑን ተናግሯል። በየዕለት ያለውን ሁኔታና የጊዜ ገደቡ የሚነሳበትን ወቅት ለመወሰን የሚያጣራ ኮሚቴ መዋቀሩን ገልጿል። በዶሮዎች ላይ የህመም ምልክት ካጋጠመ ዶሮና የዶሮ ውጤቶችን ለገበያ ባለማቅረብ ሊደርስ የሚችለውን ጉዳት ለመቀነስ ህብረተሰቡ ቀና ትብብር እንዲያደርግ ጠይቋል። መረጃው የኢዜአ ነው። ከሰኞ ሰኔ 13 ቀን 2014 ዓ.ም ተመረጀ ጀምሮ ምእመናን በአቅራቢያቸው ወደሚገኙ አብያተ ክርስቲያናት እየሄዱ እንዲመዘገቡ ጥሪ ተላልፏል።
ከተዋዶ ሚዲያ ማዕከል ያገኘነውን መረጃ እንደሚከተለው እናቀርብላችኋለን። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ፣ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን ከሰኞ ሰኔ 13 ቀን 2014 ዓ.ም ጀምሮ በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ እንዲመዘገቡ ጥሪያቸውን አስተላልፈዋል። ብፁዕነታቸው በዛሬው ዕለት በይፋዊ የፌስቡክ ገጻቸው ባሰፈሩት መልእክት የካህናትና የምእመናን ምዝገባና ቆጠራን ማከናወን ቅድስት ቤተ ክርስቲያናችን ለምትሰጠው መንፈሳዊ፣ ማኅበራዊና ኢኮኖሚያዊ አገልግሎቶች መሳካት ወሳኝ ሚና ያለው እጅግ አስፈላጊ ተግባር ነው ብለዋል። የምዕራብ አርሲ ሀገረ ስብከት ቴክኖሎጂን ተከትሎ ከሚፈጽማቸው አበይት ተግባራት መካከል የካህናትና ምእመናንን ምዝገባና ቆጠራ አንዱ መሆኑን የገለጹት ብፁዕነታቸው በሻሸመኔ ከተማ ከሰኔ 13 እስከ 30 ቀን 2014 ዓ.ም በሁሉም አጥቢያ ቤተ ክርስቲያናት ይኸው የካህናትና የምእመናን ምዝገባና ቆጠራ እንደሚከናወን ገልጸው በሻሸመኔ ከተማ የምትገኙ ኦርቶዶክሳውያን ከሰኞ ሰኔ 13 2014 ዓ.ም ጀምሮ ከዚህ ቀደም የተመዘገባችሁም ሆነ ያልተመዘገባችሁ ካህናትና ምእመናን በአቅራቢያችሁ ወደሚገኙ አብያተ ክርስቲያናት በመሄድ እንድትመዘገቡ ሲሉ ጥሪያቸውን አስተላልፈዋል። በሻሸመኔ ከተማ የካህናትና ምእመናን ምዝገባና ቆጠራ ለማካሄድ ቅድመ ዝግጅቶች እየተከናወኑ መሆኑ ይታወሳል። የጋዲሎ ሜዳ መገኛ፣ የሞሎ ሐይቅ እናት፣ የበርግቢ ጊዮርጊስ ታሪካዊ መካን፣ የራስ ቢተወደድ መንገሻ አቲከም ኤፍራታ አጣዬ ዛሬም ትኩረት እንደተነፈጋት ነው። ማዶስ ገብሬ ዝርዝር አላት። የጋዲሎ ሜዳ መገኛ፣ የሞሎ ሐይቅ እናት፣ የበርግቢ ጊዮርጊስ ታሪካዊ መካን፣ የራስ ቢተወደድ መንገሻ አቲከም ኤፍራታ አጣዬ ዛሬም ትኩረት እንደተነፈጋት ነው። በአማራ ክልል በሰሜን ሸዋ ዞን ስር የምትገኘውና የኤፍራታና ግድም ወረዳ ዋና መቀመጫ የሆነችው አጣዬ ከዚህ ቀደም ከአምስት ጊዜ በላይ ጥቃት ተፈጽሞባታል። በጥቃቱም ሙሉ በሙሉ በሚባል ደረጃ ወድማለች። የወደመችውን አጣዬ መልሶ ለማቋቋም የሚደረገው ጥረት ደካማ ከመሆኑ በተጨማሪ ትኩረት የሚሰጥ የመንግስት አካላታ ዛሬም እንደተከፋች ትገኛለች። የከተማው ከንቲባ አሰልፍ ደርቤ መልሶ ማቋቋምን በተመለከተ ለሸገር ኤፍኤም 102.1 በሰጡት ቃል አጣዬ በተፈጸመባት ጥቃት 1400 መኖሪያ ቤቶች፣ ሆቴል፣ ግሮሰሪ፣ መጋዘን እንዲሁም 50 ቤቶች፣ 1550 ጥቃቅንና አነስተኛ ማምረቻ ተቋማት ሙሉ በሙሉ መቃጠላቸውን አውስተው ቀደም ሲል በአንድም በሌላም መልኩ የስራ እድል የተፈጠረለት ህብረተሰብ አሁን ስራ አጥ መሆኑን አክለው ገልጿል። ህብረተሰቡ የንግድ ተቋማት ተቃጥሏል፣ ሀብቱ ወድሟል። አብዛኛው አጣዬ ላይ ከስራ እድል ፈጠራ ጋር በተያያዘ ስራዎች እየተሰሩ ስላልሆነ የስራ አጥ ቁጥር ጨምሯል። የመልሶ ግንባታ ትኩረት አናሳ መሆን ህብረተሰቡ እንዲቆዝም አድርጎታል። ከንቲባ ሰልፍ እንደሚሉት እንደ ከተማ የሚችሉትን ለመስራት ጥረት እያደረጉ ሲሆን ከከተማ ውጪ ያለው በከተማ አቅም የሚገነባ ስላልሆነ የፌዴራል መንግስት፣ የክልል መንግስት እዚህ ላይ ትኩረት አድርጎ ካላገዘ ከስራ እድል ፈጠራ ሆነ ከመልሶ ግንባታ አንጻር መሰረታዊ ችግር ፈጥሮብናል ብለዋል። አክለውም የአጣዬ ህዝብ አሁንም ስጋት ያለበት ከመሆኑ አንጻር ቀጣዩን የሰላም ሁኔታ ከማረጋገጥ አንጻር የከተማ አስተዳደሩ ከመንግስት መዋቅር ጋር ትኩረት አድርጎ እየሰራ መሆኑን ጠቁሟል። በሳት እንዲወድሙ የተደረጉ የንግድ ሱቆች የመሳሰሉት ኮንቴነር የቆርቆሮ ድጋፍ የተደረገለት የንግዱ ማህበረሰብ በራሱ እንዲሰራ ጥረት አድርገናል። የተወሰነ ተግባራዊ እንቅስቃሴ አለ። ሆቴልን በተመለከተ ግን እስካሁን የተጀመረ አንድም የለም ያሉት ከንቲባ ሰልፍ የፌዴራልና የክልል መንግስት ከተማውን በማቋቋም በኩል ድጋፍ እንዲያደርጉ ጥሪ አቅርበዋል። መረጃው የሸገር ኤፍኤም 102.1 ነው። የ
የተወደዳችሁና የተከበራችሁ የኖቲያስ ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁን መረጃ እንዲያቀርባንላችኋል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ዛሬም እንደምንለው ሁላችንም በህብረት እንቁም። የአባቶቻችን አምላክ እግዚአብሔር አግራችንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።